ጌቲ ኢሜጅ በማይካድራ የተፈጸመውን ጅምላ ጭፍጨፋ በምስል አውጥቷል። ወይዘሮ ኪሪያ ኢብራሂም በዋስ እንዲለቀቁ ፍርድ ቤቱ ወስኖላቸዋል። ዛሬም ድረስ ወለጋ የአማራዎች መታረጃ ቀጠና ሆኖ ሲቀጥል የክልሉ መንግስት በግዴለሽነት ማየቱ ይህንን የጥፋት ቡድን እንደማይደግፈው ማረጋገጫ የለም ያለው መኢአድ ዛሬ በሰጠው መግለጫ ነው። ባልደራስ ፓርቲ በኦሮሚያ ክልል የተለያዩ ዞኖች ሳያቋርጥ ላለፉት 3 ዓመታት የቀጠለው የዜጎች ሞትና መፈናቀል ክልሉን እየመራ ያለው ኦህዴድ ብልጽግና በተረኝነት ሀገርን ከመዝረፍ ውጭ መምራት እንደማይችል ቁልጭ አድርጎ ያሳየ ሀቅ ነው ብሎታል ዛሬ በወጣው ጋዜጣዊ መግለጫ። ጤና ይስጥልኝ የአማራ ሚዲያ ማዕከል ተከታታዮች፣ ዕለታዊ መረጃዎችን መልካም ሞላ ይዤላችሁ ቀርብ ያለው ወደ ዝርዝሮች እናልፋለን። ወይዘሮ ኪሪያ ኢብራሂም ከእስር ተለቀቁ። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኪሪያ ኢብራሂም ከእስር ተለቀዋል። እንደዚሁም ጉዳያቸውን በፍርድ ቤት ሲከታተሉ የነበሩት የትግራይ ክልል የቀድሞ ጠቅላይ ፍርድ ቤት ፕሬዚዳንት በዋስ ከእስር እንዲወጡ ተወስኖላቸዋል። በእነ አቶ ስብሐት ነጋ ክስ መዝገብ ተጠርጥረው ጉዳያቸውን በፍርድ ቤት ሲከታተሉ የነበሩት የክልሉ የቀድሞ ጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ ሀሪቲ ምረታብ እንደዚሁም በመዝገቡ 8ኛ ተጠርጣሪ አቶ ወልደ ጊዮርጊስ ደስታ አቃቤ ሕግ ለከፈትኩት የምርመራ መዝገብ የሚያስጠረጥር በቂ መረጃ ባለማግኘቴ በዋስ ይለቀቁልኝ ሲል ለፍርድ ቤቱ አመልክቷል። በዚሁ መዝገብ ተጠርጥረው ጉዳያቸውን ሲከታተሉ የቆዩት አቶ ስብሐት ነጋን ጨምሮ አቶ ሰለሞን ኪዳኔ፣ ቅዱሳን ነጋና ሌሎች የመዝገቡ ተጠርጣሪዎች ጉዳይ በቀዳሚ ምርመራ እንዲታይ አቃቢ ሕግ ለፍርድ ቤቱ አመልክቷል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አቃቢ ሕግ ባቀረበው መሰረት ወይዘሮ ሀሪቲ ምረታብና አቶ ወልደ ጊዮርጊስ ደስታ እያንዳንዳቸው በ30,000 ብር ዋስ ከእስር እንዲፈቱ አዟል። አቶ ስብሐት ነጋን ጨምሮ የመዝገቡ ሌሎች ተጠርጣሪዎች ጉዳያቸው በቀዳሚ ምርመራ መዝገብ እንዲታይና እስከዛው በማረሚያ ቤት እንዲቆዩ ፍርድ ቤቱ ትዕዛዝ ሰጥቷል። ዘገባው የሸገር ኤፍኤም ነው። በኦሮሚያ የተለያዩ አካባቢዎች በአማራ ላይ በተደጋጋሚ እየተፈጸመ ያለው የዘር ማጥፋት ወንጀል በስተጀርባ መንግስታዊ አሻጥር አለ ብሎ እንደሚያምን ባልደራስ ገለጸ። ባልደራስ የካቲት 27 ቀን 2013 ዓ.ም ጀምሮ በኦሮሚያ ወለጋ ሆድሩ ጉድሩ አካባቢ በኦህዴድ ብልጽግና የሁንታ በኦነግ ሸኔ አድራጊነት በተፈጸመው ጥቃት ከ60 በላይ በሚሆኑ ንጹሐን ዜጎች ላይ በደረሰው እልቂት የተሰማውን ጥልቅ ሀዘን ገልጾ የአንድ ደቂቃ የህሊና ጸሎት በማድረግ መግለጫውን አስጀምሯል። ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ዛሬ መጋቢት 2 ቀን 2013 ዓ.ም የሰጠው ጋዜጣዊ መግለጫ በዋናነት በኦሮሚያ ክልል በአማራ ላይ እየተፈጸመ ባለው የዘር ማጥፋት ወንጀልና በምርጫ ጉዳይ ላይ እያተኮረ ነበር። ባልደራስ በኦሮሚያ የተለያዩ አካባቢዎች በአማራው ላይ በተደጋጋሚ እየተፈጸመ ካለው የዘር ማጥፋት ወንጀል በስተጀርባ መንግስታዊ አሻጥር አለ ብሎ እንደሚያምን አስታውቋል። ፓርቲው ሲቀጥል በኦሮሚያ ክልል የተለያዩ ዞኖች ሳያቋርጥ ላለፉት 3 ዓመታት የቀጠለው የዜጎች ሞትና መፈናቀል ክልሉን እየመራ ያለው ኦህዴድ ብልጽግና በተረኝነት ሀገርን ከመዝረፍ ውጭ መምራት እንደማይችል ቁልጭ አድርጎ ያሳየ ሀቅ ነው ብሎታል። ይህ ኃይል ለተጨማሪ ዓመታት በስልጣን ላይ ቢቆይ ሀገራችን ኢትዮጵያ ወደማትወጣበት ውስጣዊና አካባቢያዊ ገደል ውስጥ ይዞ የሚገባ ስለሆነ በቃ ሊባል ይገባዋል ብሏል ባልደራስ በመግለጫው። ከማንም በላይ ግን በአማራና በሌሎች ንጹሐን ዜጎች ላይ ሆነ ተብሎ ለሚፈጸመው የዘር ማጥፋት ወንጀል ኦነግን ከኤርትራ በረሃ ወደ ሀገር ቤት ከነትጥቁ እንዲገባ ያደረገው በኦሮሚያ ክልል ጸጥታ መዋቅር ውስጥ ኃላፊነት በጎደለው ሁኔታ እንዲካተት ያደረገውና በመንግስታዊ ስልጣኑ ሽፋን በመስጠት ለዚህ የአሸባሪነት ደረጃ እንዲደርስ በማድረግ በኩል የዶክተር አብይ አህመድ አስተዳደር ተጠያቂ ነው ብሏል። ሌላኛው የመግለጫው አካል ደግሞ የባልደራስ ፕሬዚዳንት አቶ እስክንድር ነጋን ጨምሮ ሌሎች በሐሰት ክስ በግፍ እስር ላይ ይገኛሉ ያላቸው የፓርቲው ከፍተኛ አመራሮች ከወራት በኋላ ይደረጋል በተባለው 6ኛው ሀገር አቀፍ ምርጫ እንዳይወዳደሩ ምርጫ ቦርድ ከልክሏል የሚለው ይገኝበታል። መግለጫውን ያቀረቡትና ከጋዜጠኞች ለተነሱ ጥያቄዎች ምላሽ እንዲሰጡ የፓርቲው አመራርና የህግ ባለሙያው አቶ ሄኖክ አክሊሉና የፖለቲካ ዘርፍ ኃላፊው ኢንጂነር ጌታነህ ባልቻ አገላለጽ ከሆነ ምርጫ ቦርድ ከሚገባው ስልጣን አልፎ በፍርድ ቤት ጉዳይ ጣልቃ በመግባት ህገ መንግስታዊ መብትን ከልክሏል። ለዚህም ዋነኛ ማሳያው እነ እስክንድር ነጋ ተጠርጣሪ እንጂ ፍርደኛ ባልሆኑበት ሁኔታ በህገ መንግስቱ የተሰጣቸውን የመምረጥና የመመረጥ መብት ምርጫ ቦርድ መከልከሉ ተገቢነት የሌለውና የትናንቱን ስህተት እየደገመ ያለ ነው ብሎታል። ባልደራስ ሲቀጥል ምርጫ ቦርድ ገና ከጅምሩ በመንግስት ተጽዕኖ ስር እንደገባ ሌላኛው ማሳያ አድርጎ ያነሳው በአዲስ አበባና በድሬዳዋ የሚደረገው ምርጫ ስለምን በሀገሪቱ ከሚደረገው ምርጫ እንዲዘግይ ይደረጋል የሚሉና ሌሎች በተለያየ ጊዜ ያቀረብኳቸው ጥያቄዎች
በቦርዱ በኩል ተገቢ ምላሽ እያገኙ አለመሆናቸው ነው ብሏል። በመጨረሻም ባልደራስ በእስር የሚገኙ የፓርቲ አመራሮቹ በምርጫ እንዳይሳተፉ የከለከለውን የምርጫ ቦርድ ጉዳይን ወደ ፍርድ ቤት እንደሚወስደውና ተቋማትንም እንደሚፈትሽበት አስታውቋል። በማይካድራ አቡነ አረጋዊ ቤተክርስቲያን የአማራ ብሔር ተወላጅ የሆኑ ንጹሐን ተገድሎ የተቀበሩበት የጅምላ መቃብር መገኘቱን ጌቲ ኢሜጅስ ይፋ አረገ። በማይካድራ በህወሓት የተገደሉት ሟቾች ቁጥርም ከ1300 በላይ እንደበለጠ የከተማዋ ነዋሪዎች አረጋግጠዋል። የማይካድራ ከተማ ከንቲባ አቶ ቸሩ ሀጎስ፣ የቀበሌ 01 ሊቀመንበር አብሪሁ ፋንታውን እና የከተማዋን ነዋሪዎች ጠቅሶ ጌቲ ኢሜጅስ በምስል አስደግፎ ባሰራጨው መረጃ ላይ እንደገለጸው እንደ አውሮፓውያን አቆጣጠር ማርች 5 2020 በአቡነ አረጋዊ ቤተክርስቲያን የጅምላ መቃብር ውስጥ ከ1300 በላይ የአማራ ብሔር ተወላጅ የሆኑ ሰዎች አስክሬን ተገኝቷል። የአማራ ብሔር ተወላጅ የሆኑት እነዚሁ ሟቾች ህወሓት ሳምሬ በሚል ባደራጃቸው ወጣቶች፣ ሚሊሻዎች እና በፖሊሶቹ አማካኝነት የተገደሉ መሆኑን ታዋቂው ዓለም አቀፍ ሚዲያ ጌቲ ኢሜጅ በዘገባው ጠቅሷል። ሟቾቹ በአካባቢው ላሉ ባለሀብቶች በጉልበት ስራ ተቀጥሮ የሚሰሩ ንጹሐን መሆናቸውን ያስታወሰው ዘገባው ገዳዮቹ ቤት ለቤት እየሄዱ የአማራ ብሔር ተወላጆችን እየመረጡ ጭፍጨፋውን መፈጸማቸውን ገልጿል። አብዛኛዎቹ ሟቾች በስለታማ መሳሪያዎች ተጨፍጭፈው የተገደሉ ሲሆን በዚህ ጭካኔ ከተሞላበት ጥቃት ነፍሳቸው የተረፈችውን ደግሞ በጥይት እንደገደሏቸው ነው ዘገባው ያስታወቀው። ሟቾቹ በወቅቱ በየመንገድ ዳር፣ በውሃ መፋሰሻ ቦዮች፣ በህወሓት አመራሮች በተቆፈሩ ጉድጓዶች እና በእርሻ ቦታዎች ላይ ተጥለው እንደተገኙም ገልጿል። በማይካድራ አካባቢ አሁንም ድረስ የሟቾች አስክሬን በተለያዩ ቦታዎች እየተገኘ መሆኑን ዘገባው ጠቁሟል ያለው የኢትዮጵያ ፕሬስ ድርጅት ነው። በኦሮሚያ ክልል በሚኖሩ ንጹሐን የአማራ ብሔር ተወላጆች ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል በጽኑ እንደሚያወግዝ የመላው ኢትዮጵያ አንድነት ድርጅት መኢአድ አስታወቀ። የመላው ኢትዮጵያ አንድነት ድርጅት ዛሬ መጋቢት 2 ቀን 2013 ዓ.ም ቴዎድሮስ አደባባይ በሚገኘው ዋና ጽህፈት ቤቱ በኦሮሚያ ክልል በአማራ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል የሚያወግዝ ጋዜጣዊ መግለጫ ሰጥቷል። ኦነግ ሸኔ በሚል በዳቦ ስም በሚጠራውና ከኦሮሞ ህዝብ ባህልና እምነት ፈጽሞ የተቃረነ ሰው በላ ቡድንና ተባባሪዎቹ የካቲት 27 ቀን 2013 ዓ.ም ከቀኑ 7 ሰዓት ተኩል ጀምሮ እስከ ምሽት 3 ሰዓት ካያ ድረስ በኦሮሚያ ክልል ሆሮ ጉሩ ዞን በአቢ ደንጎሮ ወረዳ ደቢስ ባለ እግዚአብሔር ተብሎ በሚጠራው አካባቢና ሌሎች 3 ቀበሌዎች ውስጥ በሚኖሩ ንጹሐን አማራዎች ላይ በተፈጸመ የጅምላ ግድያ እስካሁን በተሰበሰበ መረጃ ከ70 በላይ ንጹሐን ዜጎች ሲገደሉ በርካቶች እገታና ከፍተኛ የሆነ የንብረት ዝርፊያ ተፈጽሞባቸዋል ብሏል መኢአድ በመግለጫው። ዜጎች ተወልደው ባደጉበት በገዛ ሀገራቸው መጤ እየተባሉ እየተሳደዱና እየተገደሉ ባሉበት ሁኔታ ስለ ምርጫ ማውራት በራሱ ቀልድ መሆኑን እያረጋገጥን ሀገሪቱን እያስተዳደረ ያለው መንግስት ዜጎችን ከአሸባሪዎች ጥቃት ከመከላከል ይልቅ የመናፈሻ የመዝናኛዎችና የሪዞርቶች ግንባታ ላይ መጠመዱ አሳፋሪና አሳዛኝ ድርጊት ሆኖ አግኝተነዋልን ብሏል። ህዝባችን በኮሮና በሽታ በኑሮ ውድነት እየተሰቃየ ባለበት ወቅት ይባስ ብሎ በየአካባቢው የተስተዋሉ ያሉትን ማንነትን መሰረት ያደረገ ዘር ማጥፋትና መፈናቀል የሚያስቆም የመንግስት አካል መጥፋቱ ደግሞ ችግሩን ይበልጥ በጣም አሳሳቢ አድርጓል ሲል ገልጿል። እንዲህ በንጹሐን ዜጎች ላይ የሚፈጸምን አይን ያወጣ የፖለቲካ ቁማርተኝነት በሰው ልጆች ታሪክ ታይቶም ሆነ ተሰምቶ አይታወቅም ያለው መኢአድ ኢትዮጵያ ህዝብ ያላት ነገር ግን መንግስት አልባ የሆነች መምጣቷን ማሳያ ነው ብሏል። አሳዛኙ ጉዳይ ስልጣንን አጥብቆ እየፈለጉ የስልጣናቸው ምንጭ የሆነውን የህዝቡን ደህንነት የማስጠበቅ ስራ ወደ ጎን መተው እርስ በርሶ የሚጋጭ አመለካከት እንደሆነ በጽኑ እንደሚያምን የገለጸው ድርጅቱ ባለፉት 3 ዓመታት በየቀኑ በየቦታው በተለይም ወያኔ በከለለው አጥር ውስጥ ኦሮሚያና ቤንሻንጉል ጉምዝ ተብሎ በሚጠራው አካባቢ ያለማቋረጥ በርካታ የሀገራችን ክፍሎች እየታየ ያለው በጅምላ ዘር የማጥፋት ወንጀሎችን ስናይ መንግስት ህዝብን ለመጠበቅ ያጣው አቅም ሳይሆን ፍላጎት ስለመሆኑ አመላካች ነው ሲልም አክሏል። ዛሬም ድረስ ወለጋ የአማራዎች መታረጃ ቀጠና ሆኖ ሲቀጥል የክልሉ መንግስት በግዴለሽነት ማየቱ ይህንን የጥፋት ቡድን እንደማይደግፈው ማረጋገጫ የለም ሲል መኢአድ ገልጧል። በመሆኑም በአጋጣሚ ስልጣን ላይ የወጣው የፖለቲካ ቡድን የሚመራውን ሀገርና የሚያስተዳድረውን ህዝብ ከአደጋ የመጠበቅና ደህንነቱን የማረጋገጥ ህገ መንግስታዊ ግዴታና በወንጀልም እንደሚያስጠይቀው ያስጠነቀቀው ፓርቲው በጥቃቱ ሰለባ ለሆኑ ወገኖቻችን የተሰማውን መሪር ሀዘን ገልጿል። በአስቸኳይ መፍትሄ ያገኙ ዘንድ ጥሪ አቅርቧል። መኢአድ በመግለጫው ካቀረባቸው ጥሪዎች መካከል መንግስት አማራን የማጥፋት አጀንዳ በወለጋ፣ በደራ እና በደቡብ በጉራ ፈርዳ
በቤንሻንጉል ጉምዝ ክልል መተከል ዞን እንዲሁም በመላው የሀገሪቱ ክፍሎች በሚያሰኝ ደረጃ በአማራ ላይ እየተፈጸመ ያለውን የዘር ማጥፋት ተግባር ተገቢውን ህጋዊ እርምጃ ወስዶ ህዝቡን ከእልቂት እንዲታደግ አጥብቀን ጠይቃለን። በአራቱም የወለጋ ዞኖች የሚገኙ ወገኖቻችን ላይ በኦነግ ሸኔ አሸባሪ ቡድን አማካኝነት በደረሰው ግድያና መፈናቀል መንግስት በአስቸኳይ አስፈላጊውን ድጋፍ እንዲያደርግ እያሳሰብን ሀገር አቀፍና ዓለም አቀፍ የበጎ አድራጎት ድርጅቶች እርዳታና ድጋፍ ለማድረግ እንዲረባረቡ ጥሪያችንን እናቀርባለን። የፌዴራል መንግስትም ኦሮሚያንም ጨምሮ በኦሮሚያና በሌሎች የሀገሪቱ ክፍሎች በአማራ ህዝብ ላይ የሚፈጸመውን ሰፊ የዘር ማጥፋት ወንጀል ማስቆም ካለመቻሉም በላይ ወንጀሉን በስሙ ባለመጥራት በዜጎቻችን ላይ ለሚፈጸመው ጅምላ ፍጅት ተባባሪ በመሆን ከተጠያቂነት እንደማያመልጥ ለመግለጽ እንወዳለን። በአማራ ህዝብ ላይ እየተፈጸመ ያለውን የማያባራ የዘር ፍጅት መላው ኢትዮጵያውያን እንድታወግዙ እየጠየቅን ለዘር ፍጅት ሰለባ ቤተሰቦችና ለመላው የአማራ ህዝብ ፈጣሪ መጽናናትን እንዲሰጣቸው እንመኛለን ብሏል መኢአድ በመግለጫው። በየትኛውም ሁኔታና አካባቢ ለሚገኙ የሀገሪቱ ዜጎች መንግስት በህገ መንግስቱ መሰረት አስፈላጊውን የህግ ከለላና ጥበቃ እንዲያደርግ ዜጎች በየትኛውም የሀገሪቱ ክልሎች ተዘዋውሮ የመስራት ህገ መንግስታዊ መብታቸውን እንዲያስከብርላቸው አስቸኳይ ጥሪያችን እናስተላልፋለን። ከመኖሪያ ቀያቸው ለተፈናቀሉና ህይወታቸውን ላጡ ወገኖቻችን እንዲሁም ለወደመባቸው ሀብትና ንብረት የተሰማንን ጥልቅ ሀዘን እንገልጻለን የሚሉት መኢአድ ዛሬ ካወጣው መግለጫዎች መካከል ይገኙበታል። በመኢአድ የህዝብ ግንኙነት ኃላፊ በአቶ ይበቃል ደሳለኝ የቀረበው መግለጫው ከጋዜጠኞች ለተነሱ የተለያዩ ጥያቄዎች ደግሞ የመኢአድ ተቀዳሚ ምክትል ፕሬዚዳንት አቶ አብርሃም ጌጡ ምላሽና ማብራሪያ ከሰጡ በኋላ ፍጻሜውን አግኝቷል። ከአማራ ሚዲያ ማዕከል ዕለታዊ መረጃዎች እነዚህን ይመስላሉ። አብራችሁ ቆዩት። መልካም ሞላ ነበርኩ። መልካም ቀን።